አባቴ ሲሞት አስታውሳለሁ፣ ግን ሲጮህ ምናምን ነው የማስታውሰው እንጂ አባቴ ነው ብዬ መልኩን አላውቀውም። እያለ ቀስ በቀስ በቃ እናቴም ጴንጤ ሆነ። ጭራሽ እኔን አባቴ ነው እንግዲህ የሚፈልገኝ ለሌላ ነገር ነው። እግሬን እሽኝ ያለኝ እሽ ብዬ እግሩን እያሸው ሊይዘኝ ሲል መሰጠቡን አንስቼ ላዩ ለደፋሁት። በቃ አንድ ቀን የመጨረሻ ልትገለኝ ስትል ቢላ ይዛ ስትነሳ ጭድ የያዘ መዳበሪያ ውስጥ ተደበቅኩኝ። ሌላ ክፍል ገብቼ ልጅቷ መጥታ በእኔ የተነሳ 2 ቀን ቤት ቆልፋባት አዋለች። ከዛ በእኛ በኩል ሲሄድ እንደውም እሷን ይሄን ልጅ ልስደበው ምናምን እላት ነበረ። ኧረ ስነ ስርዓት ሽን ያዥ አንቺ እብድ ትለኛል። በጣም እብድ ነኝ በነገራችን ላይ እና ግልጽም ነኝ እብድም ነኝ። አይ ላምንሽ አልቻልኩም። እናንተ እኔን ለማመን ከኔ ጋር ቅድሜ መተኛት አለብህ አልኩት። አዎ አለኝ። የመጨረሻ መሬት ላይ አስተኝታ በሂል ጫማ ሄደችብኝ፣ እንደዚህ ማለት ነው። አስተኝታ እንደዚህ ሆዴ ላይ ተራመደችብኝ። መቅጣት ካለበት ማንንም ይሁን ላጥፋ አላጥፋ፣ እኔንም በጣም ይቀጣኛል፣ እኔ አውቃለሁ። ግን ማንንም አይምርም እና ቀና አለው ደግሞ እሱ። ያው እንግዲህ የልጅነት ፍቅር ከባድ ነው። ይሄንንም ሳላውቀው አፍቅሬ ያለው እድሜ ደርሷል ለፍቅርና 18 ካለፈ ከባድ ነው። እግዚአብሔር በሚያውቀው ውሻ የጠጣውን ውሃ ጠጥቼ መሬት ውጥ ነበር። አሞክሳስ ልንናይል ማለት ነው። የጠበቀ ሚካኤል ነበር እና እንደ አጋጣሚ ሚካኤል ደጅ ነበር ሂጄ ማድረግ። ለብስ ያልበኝ የሚሸተው ሰውነቴ መድኃኒት ነበር። ወይኔ ጉድ አልኩት። ምን ነው አለኝ። ህልም አይቼ ነበረ። እጭ ያንቺ ህልም ደግሞ ምን? ሁል ጊዜ ከሆነ በኋላ ህልም አይቼ ነበር ትያለሽ አለኝ። እሺ በቃ ችግር የለውም ብቻ ተፈጽመዋል አልኩት። እኔም ከወንድሜ በዚህ በሱ ተጣለው፣ እሱም ከቤተሰቡ በእኔ ተጣላ። ነገሮች ትብልሽሽት አሉ። በጊዜው እኔ አባት አልነበረኝም። ማለት አባቴን አላውቀውም። አባቴ አላውቀውም ማለት አሁን ህፃን ሆኜ ነበር አባቴ ሞተውና የአባቴ መልክ አላውቅም። ማወቅም የሚፈልገው ነበር። እንደ አጋጣሚ ሆኖ ያው እኔ ህፃን ሆኜ ነበር አባቴ ያረፈውና እናቴ ብቻዋን ነበር የምታሳድገን እና ልጅ ሆኜ አባቴ ሲሞት አስታውሳለሁ ግን ሲጮህ ምናምን ነው የማስታውሰው እንጂ አባቴ ነው ብዬ መልኩን አላውቀውም። እንደ አጋጣሚ የገጠር ኑሮ የታወቀ ነው። ከዛ ሁላችንም አላባት አባቴ እንደ አጋጣሚ ከእናቴ በፊት ያው ሌላ ሚስት ነበረችው፣ እሷ ስትሞት ነው አሉ እናቴን ያገባትና ሌላም የአባቴ ልጆችም ያሉትን እናቴ ናት የምታሳድጋቸው። ሁላችንም ሰብስባ ከኛ ጋር ብቻ እኛ 4 ነን፣ እነዛም 4 ወደ 8 ልጅ እናቴ ነበር የምታሳድጋቸው የምታኖራቸው የነበረው። ከዛ በተረፈ ደስ ሲላቸው ያው እናቴ ጋር፣ ሲደብራቸው ሀያት ቤት ይኖሩ ነበር እና እንደዚያ ያለን አደገን። እኔ ብቻ 6 ዓመት ሊሆን 7 አላቅም፣ 6 ወይ 7 ወይ 5 አላቅም። ብቻ በጊዜው እኔ በጣም ፈጣን ነበርኩኝ፣ በልጅነቴ በጣም ፈጣን ነኝ። እና እንደ አጋጣሚ ያው ገጠር እናቴ ለማስተማር ይህን አይላቅም የላትም፣ እዛም እዛም ብላ ነበር የምታኖረን። አባታችንና ሀያታችን ከሞተ በኋላ ያው ያለንን እኔ አልደረስኩበትም አላውቅም፣ ግን በጣም ንብረታቸው ያላቸው ሀብት በሙሉ ከነሱ ጋር እንደሄደ ነው ምን ነገር እኔ የነበረው ታሪክ እና በቃ ያው ድህነት ገባ። እኛ ምንም የለንም፣ በድህነት ነበር የምንኖረው። እኔ ማስታውሰው ና እንደ አጋጣሚ ወንድሜ ይማር ነበር የአባቴ 4ኛ ልጅ 3ኛ ልጅ እንደዛ ነው እና እሱ ከተማ ከኛ እኔ ነቀምቴ ከተማ ነበር እሱ የሚማረው። በቃ መማር አለባት በሚሉ አንጻር እሱ ከተማ ሆኖ ስለሚማር ወደ ከተማ ትሄድና ትምህርት ትማር ብሎ ይወስደኛል። ወደ ከተማ ይወስደኝና እኔ እንዲማር ስለፈለገ ሰው ቤት ያስገባኛል። በጣም ልጅ ነኝ። ኢቭን እንጀራ እንኳን ለመጋገር ተደብቄ ነበረ ከእናቴ የሚጋግር የነበረው። እናቴ ከአባቴ የወለደችው ከኛ እኔን የምታሳድገ እኔ ለእናቴ ሴት አንድ እኔ ብቻ ነኝ። እና ታባረኝ ነበር እንዳልጋገር። ኮሽና የገጠር ነው እንደምታውቀው፣ ና ትሰበሪያለች ትለኝና ታባረኛለች። ድምጿን ሲሰማ ሮጬ ወደ ወንዝ ነበር የሚጠፋባት። ይዤ አውቄ ጀረኪና ይዤ ውሃ ይዤ እመጣለሁ፣ ወይ ደግሞ በዛ በኩል ዞሬ ወደ ቤት ሄድ ነበር በልጅነቴ። እና ያ ነገሮች አሉ። በዛ እያለን እሱ በቃ ትሂድ። እናቴን ግን ያላት እንጀራ ለእኔ እንጀራ ትጋግርልን። አክስታችንም ያው ቤተሰቦቻችን የተማሩ አሉ፣ በጣም የተማሩ ሀያቴ በነበረበት ሰዓት የተማሩ አሉ። እና እሷ አክስቴ እንጀራ ጤፍ ሰጥታኛለች ና የሚጋግርልኝ ሰው የለኝም፣ ምረት እንዴት ትጋግርልኝ ለአንድ ሳምንት ወይ ለሁለት ቀን ይላትና ለእናቴ ነግሯት እኔን ይወስደኛል። እንደ አጋጣሚ ያው እሽ በቃ ከእሷ ጋር ያውራ አያውራ አላቅም፣ እሽ በቃ ብላ እኔን ላከች።
እሺ ብለን አብሬው ተከትዬ ወደ ከተማ ሄድኩኝ። ምንም አላውቅም። ያው ከተማ እንደዚህ ሄድኩ። ሲሄድ ሰው ቤት ነበር የቀጠረኝ፣ ሌላ ያስገባኝ ማለት ነው። እሱ ያው አላማውን እንዲማር ይሆናል፣ ትምህርት ቤት እንዲገባ፣ በገጠር ውስጥ እንዳልቀር ነው የእሱ አላማና እዛ ወሰደኝ። እንደ አጋጣሚ የሆነ ያስቀመጠኝ ቤት ጥሩ አልነበረም። የመጀመሪያው ቀጥሎ ያለ ሁለተኛ ወንድሜ ይታመማል፣ ልብ ችግር ነው ተባለ። እንደ አጋጣሚ በጣም በቃ ሊሞትባት ደረሰ። ሀያቶቼ ማን ነው አጎቶቼ፣ አጎቴና ክስቴ እንደ አጋጣሚ ኦርቶዶክስ አይደሉም። ስለ ሃይማኖት ደግሞ እውነት ለመናገር እኛ እንደዚህ በእኛ ሀገር ብዙ አይታወቅም ማለት በቃ እኔ ሳድግ አይታወቅም ማለት ልጅ ስለሆንኩኝ ምንም ይሄን ያልጠለቅ ብለን እንደዚህ አሁን እዚህ ልጆቻችን ቤተክርስቲያን እንደሚማሩ ሰንበት ትምህርት ቤት እንዲማሩ ወይ ደግሞ እንደዚህ በጠለቅ ብሎ ቤተክርስቲያን የሚወስደን ሰው የለም። ኖርማሊ እኛ እንደሚታወቅ አባት የለንም፣ የምታሳድገን እናቴ ናት። በቃ ብቻ የዕለት ኖሯችን እንጂ ስለ ሃይማኖት ጠለቅ ብለን እንትን አንልም። ሌሎቹ እንደሚፈልጉ ነው የሚሆኑት፣ ጴንጤ ናቸው። ከዛ ያ ወንድሜ ሊሞት በቃ ጣር ያዘው። አናቀውም። ሂዱና አጎታችን ጥሩልኝ አለችን። ሄደንና አጎታችን ጠራን። በመስኮት ነው የጠራ ነው፣ ሌሊት ነው። እኔና ታናሼ ጠራ ነው። መጣ በቃ መጽሐፍ ቅዱስ መጣና ሁላችሁም ተንበርከኩ እንጸልይ አለ። ልጅ ስለሆነን ተንበርከከን፣ ሁላችንም ጸለይን። በቃ መጸለይ ምናምን አናቀውም፣ ብቻ ተንበረከከን። ከዛ ጸሎት አደረገ። ምን አለ? ወጣ አይዞሽ አላት። ገባ እሱ ቤቱ ሄደ። እኛ ቤታችን ቁጭ አለን እያለ ቀስ በቀስ በቃ እናቴም ጴንጤ ሆነች። እያለን ከእሷ ጋር ያው እናት ናት፣ ተከትለናት እንሄዳለን። ከእሷ ጋር ነው የምንኖረው ምንም ልጅ ስለሆነን። እኔ ብዙ አመት ሃይማኖትሽ እንዴት ነው ጠለቅ ብለሽ ስለዚህ ነገር ንገሪኝ ብትለኝ እኔ አላቅም። እውነት ለመናገር የማላቀው ታሪክ ነው። ለምን እዚህኛውም ኦርቶዶክስ ውስጥ ልጅነታችን ክርስትና ተነሳን እንጂ አናቀውም። አባታችን ሲሞት ሀያታችን ሲሞት በቃ ሁሉም ነገር ታሪክ ሆኖ አልፏል። እኔ ሀብታም ነው እንደዚህ ያላቸው ይሄ ሁሉ ላም በረት ነበር፣ አምስት በረት ነበር፣ አረብ በረት ነበር የሚነግሩን እንጂ ይሄ ሁሉ ሲኖር እኛ አልነበርንም። ስለዛ ሁሉም ነገር እነሱ ሲሞቱ ከእነሱ ጋር ነው የሞተው። ለእኛ ታሪክ ነው፣ እንደ ታሪክ ነው ዛሬም ነገም አሁንም እስካሁን የማወራው ማለት ነው። ስለዛ እንደዛ ሆነ። ከእናቴን ተከትለን እየሄደን ምን እያለን አደገን። ወደ ከተማ መጣው በወንድሜ የተነሳ። ከዛ የገባውበትም ቤት ሃይማኖታቸው ጴንጤ ነው። እኔ እግዚአብሔር እግዚአብሔር መሆኑን ምናምነው እንጂ አሁን መልአክ እንደ ስዕል አድኖት ምናምኖች አሉ በክፍለ ሀገር፣ እኛ ቤትም አለ ቸርች ውስጥም አለ። ከዛ በተረፈ ግን ይሄ እንደዚህ ነው። ጠለቅ ብለ ስለ መጽሐፍ ቅዱስ የሚያስተምር የለም። ጠለቅ ብለ የሆነ ይሄ አሁን እዚህ ኦርቶዶክስ ውስጥ አሁን ድርሳናት መጽሐፍ ቅዱሳት እንዳሉ የቅዱሳን መጽሐፍት እንዳሉ ምንም ነገር እዛ እንደዚህ ነገር በቃ ኖርማል መጽሐፍ ቅዱስ ነው በቃ ሌላ ታሪክ አይነበብም፣ አናቀውምም። እኔ ስለ ሃይማኖት ጠለቅ ብለ አሁን ንገሪኝ ስለ ኦርቶዶክስ ብትለኝ ልነግር ይችላለሁ ብዙ ነገር፣ ስለዛ ግን ምነግርህ ነገር የለም። እንሄዳለን እንመጣለን፣ ለመሄድ ብቻ በቃ ለጊዜው ተሻለው። እኔ ልጅ ነኝ እንግዲህ ይሄ ነገር አላውቅም፣ ግን አሁን ያው እግዚአብሔር ይመስገን አሁን በህይወት አለው ወንድሜ። እና ያኔ ድጋሚ ሐኪም ቤት ሄዶ ይመስለኛል ብቻ ክትትል ነበረው እና ባህላዊ ይሄ ባህላዊ ነገሮች መድኃኒቶች ምናምን ሕክምና ተደረገለት። እሱ ጸሎት ወዲሁ ስላደረገ አይደለም የተሻለው በእርግጠኝነት ይሄን የሚነግረው ነው የሚናገረ። ወዲሁ ከተኛበት አልተነሳም። በጊዜ ሂደት ባህላዊ መድኃኒቶችም ሁሌም ጎበዝ ናት። በዚህ እያደረገች ምንም እያለች የሚበላይ ባህላዊ የሚበሉ ነገሮች አሉ እነሱ ምናምን ብቻ ተፈልጎ ያ ተደረገለት ዳነ። ከጊዜ በኋላ ማለት ነው። ያው እግዚአብሔር ማዳን ስላለበት ይመስለኛል የዳነው እንጂ መቼም በወቅቱ እሱ ስለጸለይለት ሊሆን አይችልም። እሱ አሁን ቄስ ነው፣ የመካኒሱ ቄስ ነው። አጎቴ አክስቴ ወንጌላዊት ናት በእነሱ ማለት ነው። ግን እሷ ሚል በቃ ወዲሁ ነው። ከዛን ጊዜ በኋላ እኔ ቸርች እንጂ የትም ስትሄድ አላየዋትም። ያው ገጠር ባህሉም ከባድ ነው፣ በእኛ ባህላችን ከባድ ነው በጣም። እና ድንገት ያው እነሱንም
ለምን እንዲት ይሆኛለሽ ብሎ እንዳይቆጣት ምናምን ሊሆን ይችላል። ለጊዜው ነው ያለ ያ ነገር አላቀም። እኔ እንግዲህ እንደነገርኩ ለስድስት አመት ወይ ሰባት አመት ቢሆን ነው ከእናቴ ሲወጣ። ስድስት አመት ማነው ሰባት አመት ስለመሙላቴ እርግጠኛ አይደለሁም። በጣም ትንሽ ሆኜ ነው ከእናቴ ቤት የወጣሁት። ከዛ በኋላ በብዛት እኔ አሁንም ድረስ ወደ እናቴ አልሄድም። አዲስ አበባ መጥቼ እኔ አንድ ሶስቴ በለቅሶ ምናምን ቢሄድ እንጂ ኖርማሊ እንደዚህ ብዙ እዛም እየሄድኩ አይደለም። ያው የትምህርቱም ነገር አልተሳካልኝም ትንሽ። ያው ከዛ ወጣሁ። የገባሁበት ቤት ሌን የሚችዋል ነበርም። ዞሮ ዞሮ ልጅነቴን እድሜን ወይ ጉልበቴን የሚበዘብዝ እንጂ ለእኔ የሚያስብ ቤት አልገጠመኝም። እንደ አጋጣሚ ሆኖ ጠፋሁ። ከዛ ቤት በሌሊት ወጥቼ ጠፋሁ። ሰው ቤት ለምኝ ያደርኩኝ አላቅም። ልጅ ነኝ፣ አገሩ ምኑን አላቅም። እንደ አጋጣሚ ሌላ ቤት አገኘው፣ አስጠጉኝ፣ በህግ አስመዝግቦ ወሰዱኝ። እነሱ ጋር የተወሰነ ትምህርት ገፋሁ። እስከ ሶስተኛ ክፍል ተማርኩኝ አለማዊ ትምህርት። ከዛ በተረፈ እዛም አልተመቸኝም። ሴትዮዋ ለእኔ ጥሩ ሰው ነበረች፣ ግን ሰውየው ሊመቸኝ አልቻለም። ልጅ ነኝ እንደነገርኩ፣ ፈጣን ነኝ፣ በጣም ፈጣን ነኝ። ቁመቴ ወይም ፊዚካሌ ከእድሜ በላይ ነው። እድሜና ፊዚካሌ መቼም አይገናኝም። እና በጣም ደግሞ ፈጣን ነኝ። የትም ቦታ ብትልከኝ፣ የትም ቦታ በምልክት ብቻ ክስጠኝ፣ እዛ ደርሼ የሚመለሰው ነኝ። ለዛ ሰው ሁሉ በቃ እኔን ልነገር አልችልም። እና ከሰውየው በጣም በቃ ጭራሽ እኔን አባቴ ነው እንግዲህ የሚፈልገኝ ለሌላ ነገር ነው። እና በቃ አንድ አክስቱ ነበረች፣ የሚስቱ አክስት ነበረች። እና እሷ ህግ ተማሪ ናት። ከዛ እማማ ምን ላርግ አልኳት። ከዛ ቴው እሱ ባለጌ ነው ልጅ አለችኝ። በቃ አናቱን ይዛው በተኛበት ደፍቼ ልውጣ አልኳት። ለምን ቆይ ይሄ ያስለዋል ና የሚያስልበት ውሃ ይተፋል፣ በመስጠጠበ ውስጥ ነው የሚተፋው። ያን ኔድ ፊልኝ ብሎ እያጠናው ነው ቁጭ ብዬ። በትምህርቴ በጣም ጎበዝ ነኝ። እያጠናው ኔድ ፊ ሲለኝ እሱ ልደፋ በሄድኩበት ነው እግሬን እሽኝ ያለኝ። እሽ ብዬ እግሩን እያሸው ሊይዘኝ ሲል መስጠጠቡን አንስቼ ላዩ ለደፋውት። ትልቅ ሰው ነው። ከዛ ስትለኝ እሺ በቃ ያለኝ አማራጭ ቤቴን ትቼ መውጣት ነበር። ከዛ ቤቱን እሱንም ትቼ ወጣሁ። ትቼ ሲወጣ ያለኝ አማራጭ ክፍለ ሀገር መመለስ ነበረ። ወደ ገጠር ተመልሼ ገጠር ሄድኩኝ፣ ትምህርቱን አቋርጬ። ከዛ አሁንም ተመለስኩ ሌላ ቤት። እንደ አጋጣሚ ሲመለስ ወንድሜ ታሞ፣ የአባት የመጀመሪያ ልጅ ነበረ፣ እሱ ታሞ ተመለስኩኝ። እሱም ሲመለስ ዳይሬክተራችን በጣም ነው የሚወደኝ የነበረው፣ የትምህርት ቤቱ ዳይሬክተር በጣም እና በጣም ፈጣን ነኝ እንደነገርኩ፣ በጣም ነው የሚወደኝ። በቃ አንቺ መማር ስላለብሽ ልጅነትሽ መቀጠፍ የለበትም መማር አለብሽ አለኝና ትምህርት ቤት ውስጥ አንድ የምትሰራ ሴት አለች፣ እሷ ቤት ያስገባኛል። እሷ ቤት ደግሞ ጭንቅላቱ ትክክል አይደለም፣ ትልልቅ ልጆች አላት። አንድ አብራት እንደምትኖረው ሌላው እዚህ እንደምትኖር ነው ማውቃትና ብዙ ወር አልተቀመጥኩም። ጭንቅላቱ ትክክል አይደለም። ደብተር ይዤ ቁጭ ካልኩ በቃ ልትበላኝ ነው የምትነሳው። እኔ ነው የምታሳድደኝ። ለምን ታጠኛለሽ? ፊት ለፊት አትቀመጪ። በቃ አንድ ቀን የመጨረሻ ልትገለኝ ስትል ቢላ ይዛ ስትነሳ ጭድ የያዘ መዳበሪያ ውስጥ ተደበቅኩኝ። ሌላ ክፍል ገብቼ ልጅቷ መጥታ በእኔ የተነሳ ሁለት ቀን ቤት ቆልፋባት አዋለች። ከዛም ቤት ያለኝ አማራጭ ለትምህርት ቤቱ ነግሬ መጽሐፌን ደብቄ አወጣውና ትምህርት ቤት አስገብቼ ወደ ገጠር ተመለስኩኝ። ከዛ ህይወት ታሪኬ እንደዛ እያለ ከገጠርም ትንሽ አንድ አመትም የኖርኩ አይመስለኝም ተመለስኩ። አሁን ወንድሜ መልሶ አወጣ። መልሶ ያወጣኝና ወደ ከተማ መጣኝ። አሁንም በጣም ያለኝ ለትምህርት ያለኝ ፍላጎት ልነግርህ አልችልም። ይሄ ነው ማለት አልችልም። በጣም ከባድ ነበረ ፍላጎቴ። እኔ እንደዚህ በቃ ይሄ አግብቶ መኖር ምናምን አላማ አይደለም። በቃ ትልቅ ደረጃ ደርሶ ለእናቴ ለማሳለፍ ነበረ እና የኔ አላማ እንደዛ ነው። ያ ነገር በቃ ያለኝ ለትምህርት ያለኝ ጉጉት አሁንም ወደ ከተማ እንዲመለስ አደረገ። እዚህ ተቀምጥሽ ታገቢያለሽ፣ አለድሜሽ አግብተሽ አለድሜሽ እዚህ ተጎሳቁለሽ ትቀሪያለሽ፣ ተምረት ተማሪ ያለኝ እሺ ብዬ ወጣ። አሁንም ድጋሚ ይዞ ይመጣ የሚያውቀው ቤት አስገባኝ። እዛ ደህና ቤት ነበር እንደ አጋጣሚ ሆኖ፣ ግን እዛ የሚሰራ ሱቅ ነው። ትምህርት ቤት የሚያስገባኝ አልነበረም። ቤት ለእሷ ሱቅ ውስጥ ቆሜ ነው የሚውለው። ከዛ በፊት የማውቃት ነፍሱን ይማረና አንድ ያጎቴ ልጅ ነበረ። እሱ ከመሞቱ በፊት አንድ መስሪያ ቤት የሚሰሩ ነበረች እና እሷ ቤት እንደዚህ አንድ የተወሰነ አመት ኖሬ ነበር። አንድ አመት ይሆናል። ከዛ ስለምትወደኝ እና ስለምትፈልገኝ ለልጆቿ ጥሩ ስለሆንኩኝ
በሌላ ሰው በማውቀው ሰው እያበበለችኝ፣ እሷ አዲስ አበባ መታለች እዚህ ነው የምትኖረውና ወሰደችኝ። ልጁ አበብሎኝ አበብሎኝ እንደዚህ ነው እዛ ብትሄጂ ይሻልሻል፣ በቃ መማር አለብሽ፣ አንቺ በጣም ጥሩ ልጅ ነች፣ ስለዛ ተማሪ ብሎ ትማራለች ሲለኝ እሺ ብዬ ብድግ ብዬ ከማላውቀው ሰው ወደ አዲስ አበባ መጣሁ። ልጁ አመጣኝ፣ እሷ ቤት አመጣኝ። እሷም ጴንጤ ናት። እሷ ቤት እንደዚህ እየኖርኩኝ ያለ ትምህርት ቤት አስመዘግብኝ፣ ትምህርት ቤት አስመዘግብኝ እያልኳት ስንት አመት ወርኩኝ? ወደ 2 አመት አይሆንም። ሐሙስ 2000 ሊገባ ሮብ ማታ ነው የገባሁት። ያን ቀን አስታውሳለሁ። ወደ አዲስ አበባ እሷ ቤት መጣው። እሷ ቤትም ሲመጣ በዛው ህይወት በዛው ሃይማኖት ቀጠለን። እዛው እየኖርኩ ትምህርት ቤት አታስገባኝ ወይ አትከፍልልኝ፣ እኔ በነጻ እሷን አገለግላታለሁ፣ ልጆቿን ትምህርት ቤት አመጣለሁ እና ኖርኩኝ። ብቻ ይሄን አመት ኖርኩኝ። አንድ አመት አለፈ። ሁለተኛ አመት ሲመጣ ኧረ ትምህርት ቤት አስመዘግብኝ አልኳት። እዛ የማታም ቢሆን እኔ እንትንል ነበር። ከዛ አይ ቆይ እኔ አሁን እኔ ዲፕሎማዬን ልጨርስ። እሱ ባለቤቷ እንዳጋጣሚ ጓደኝ ታውቀዋለች፣ ዲፕሎማዋን እየተማረች ነበረ። እሱ ደግሞ ተመርቆ ድጋሜ ሁለተኛ ዲግሪ ጀመረ። እሱ ለእኔ ሳይነግረኝ ስለተመዘገበ በቃ እኔ ልጨርስና ቀጣይ አመት ትማሪያለሽ፣ ካልሆነ 50 ብር ላስብልሽ እንዲያለች። 50 ብር እኔ ምን ያደርግልኛል? እኔ የምፈልገው ገንዘብ ሳይሆን በወቅቱ ትምህርት ነው። ልጅነት እያመለጠኝ ስለሆነ መማር ነው የምፈልገው። ከዛ እኔ ገንዘብ አልፈልግም፣ 50 ብር ለእኔ ምንም አያደርግልኝም፣ ገንዘብ ሳይሆን የምፈልገው ትምህርት ነው አልኳት። ከዛ እሻለን ተቀመጥኩኝ። እንደ አጋጣሚ እንደዚያ እየኖርኩ የሆነች ልጅ ነበረች፣ ከእሷ ከጓደኛ ውጭ ሌላ ልጅ ጓደኛ ነበረችኝ። ከእነሱ ጋር እንደዚህ እያወራን ምን እያለን፣ እንደውም እሷ ጓደኛዬ ንጋት በጣም ቤተክርስቲያን ትሄድ ነበር። እኛ ያለነው ጴንጤ ውስጥ ነው፣ እሷ የምትኖረው ኦርቶዶክስ ናት። ግን እንደ አጋጣሚ ሆነው ከእሷ ጋር ታወቀን። እንዴት እንደታወቀን ብጠይቅኝ አላውቅም፣ ከጓደኛዬ ጋር ብቻ ግን ታወቀን። ከምረት ጋር የተዋወቅ ነው አጋጣሚ። እሷም ሰው ቤት ነው የምትሰራው፣ እኔም ሰው ቤት ነበረ የምሰራው። ና እንደነገረችክ ብዙ ጊዜ በእንጨት ነው ውጭ የምሰራው አንዳንድ ነገሮችን እና በዛ አጋጣሚ ነው እኔም ያው ብሎኩ ይለያይ እንጂ ፊት ለፊት ብዙ ጊዜ እንገጣጠማለን እንተያያለን። እና ሳየው ሁኔታዋ ያሳዝነኛል። ከተማ ውስጥ ሆኖ በዛ ላይ እንጨቱን እነሱ አዘጋጅተውላት ሳይሆን እሷ ናት ከዛም ከዚህም እየተንቀሳቀሰች ግቢ ውስጥ እየዞረች እየለቀመች የምታመጣው። ና ዝም ብዬ ሳስባት ሳየው ሁኔታዋ ያሳዝነኛል። እኔም ያው የተመቸ ህይወት ባልኖርም ለማውራት አንዳንዴ ለመግባባት ራሴ ገፍቼ እንትን ያልኩት ና አውራት አለው። ብዙም በቋንቋ ባንግባባም የተገናኘ ነው 2000 አካባቢ ይመስለኛል፣ 2000 ማለቂያ ላይ እንደዛ ነገር ነው የተገናኘ ነው። ያው አልፎ አልፎ እንነጋገራለን ስንገናኝ፣ የእሷም ሰዎች በሌሉበት እኔም ደግሞ አጋጣሚ ሰዎቹ በሌሉበት ድንገት በውጪ ስንገናኝ እናውራለን። ከእሷ ጋር እንደዚህ የሆነ እሷ ከቤተክርስቲያን ስትመጣ አያታለሁ። ያኔ እሷም በጊዜው መከራ ላይ ነበረች። ብቻ ደስ ይለኛል፣ ልነግር አልችልም እንዴት ውስጤ ደስ እንደሚለኝ ማለት ነው። ለምን እኔ ኦርቶዶክሱን አንሂድ እንጂ ጥምቀትም በጣም ነው የምወደው፣ በጣም እወዳለሁ። ልጅ ሆነን ጥምቀት ስለምንሄድ ማለት ነው። ሌላ ታሪኩን ግን አላውቅም። ያንንም ነገር መሄደን እንጂ ምንድን ነው ብትለኝ ማብራራት ስለማልችል ማለት ነው። እሷ ቤተክርስቲያን ስትሄድ በጣም ነበረ ደስ የሚለኝ ና በዚህ መከራ ውስጥ እያለን ያው እንደ አጋጣሚ ሆኖ አሁን ካለሁበት ህይወት ከባለቤት ጋር ታወቀን። አረዘምኩ እንዴ? ሳላቀው ብዙ ነገር እየሄድኩ ነው። እና ከባለቤት ጋር እንደ አጋጣሚ እሱ የሚሰራው በዛ አካባቢ የሚሰራ መንገድ ነበረ፣ ከሚካኤል መካኒሳ ሚካኤል ወደ ብስራተ ገብርኤል የሚያወጣ መንገድ፣ እዛ ሜድሮክ ነበረ የሚሰራው ና ባለቤት እዛ ውስጥ ይሰራ ነበር። ያው የወጣት አፍለኛ እድሜ 18 አመት ውስጥ ስትገባ ታውቃለህ እድሜውንና ጋዛ። እንደ አጋጣሚ ከእሱ ጋርም በገጠመኝ ነው፣ በምን እንደተዋወቅ ነው ላ እኔ እንጃ፣ ብቻ ታወቀን። እውነቴ ነው የምነግር እና እሱን አላውቀውም፣ እሷ ታውቀዋለች ጓደኛዬና የሰውየሽ መጣላት አለው ውጪ ስትሰራ ነው እሱም ቀስ ብሎ መጥቶ የሚያወራት ና አይ በቃ መጣለሽ ምናምን ላትና እኔ እነሱ ሲገናኙ ትቼ ወደ ቤት እኔ ደጅ ላይ ብዙ ጊዜ ኤሌክትሪክ ያለመጠቀም በእንጨት ነበረ እና አፍሲት ምናምን እጥዳለሁ። የሆነ ነገር የሚሰራ መብራት ሲጠፋም እንደዚህ ሰራ ነበረ። ኮንዶሚኒየም ውስጥ ነውና እንደዚች በር ላይ
እሰራለሁ። ጓደኛዬም ተወጣና በዛ ብሎካችን ይለያይ እንጂ እዚህና እዚህ ነው። መሀላችን ላይ መኪና ማቆሚያ ናት ያለችውና በዛች ብቻ በገጠመኝ ተዋወቀን። ከዛ በእኛ በኩል ሲሄድ እንደውም እሷን ይሄን ልጅ ልስደበው ምናምን እላት ነበረ። አረ ስነ ስርዓት ሽን ያዥ አንቺ እብድ ትለኛል። በጣም እብድ ነኝ በነገራችን ላይ እና ግልጽም ነኝ እብድም ነኝ። እና ምረት አረ አንቺ ልጅ እብዳቱኝ አርፈሽ ተቀመጭ ያምሻ እንዴት ትለኝ ነበር። ምን አባቱ ላያችን ላይ ይመላለሳል ነፈነክቷል። ይህ ሎሀይ እንደሚሆን አላወቅኩምና ከመመላለሱ ውጭ ያረገሽ ነገር እግዚአብሔር የተመሰገነ ይሁን። ባይጆይ በጣም ጨዋ ሰው ነው እና እግዚአብሔር ለእኔ አላማ ስለነበረው ይሆናል። እውነትም ደግሞ ነበረው። የእኔ ታሪክ ረጅም ነው እና እኔ መሀል መሀል እየዘለልኩ ነው የሚሄደው። የተወሰነ ትንሽ ያስቀሩ ይመስለኛል። እና ለእኔ አላማ አለው። እግዚአብሔር ሊመልሰኝ ፈልጎ ነው። እኔን ስለምፈልገኝ ነው ይሆናል። እኔ ስለማላውቀው ያው ልጅነት እድሜ ነው፣ ወጣትነት ነው፣ ጉርምስና እድሜ ላይ ነው ያለሁት። እሷ ከኔ ትሻላለች። እኔ በጣም በቃ ሀይ ላይ ነኝ። ገና 18 ዓመት ምናምን ቢሆነኝ ነው እና ስላት እሷ ናት በጣም የታረጋገኝ የነበረው። እውነት ለመናገር የሆነ ሰውዬ የሆነች ልጅ አስታውቃኝ በማይሆን ጥያቄው ነበር እንደ አጋጣሚ የተጣላ ነው። እኔ ካለሁበት መከራ ለመውጣት ሲል እሱ ላገባው ነበር፣ በቃ እሱ ጋር ለመሆን ነበረ። እና በመሀል ይሄ ይመጣና ጣልቃ ይገባል። እኔ እዚህ መሀል እሱ ጣልቃ በመግባቱ እግዚአብሔር ይሆናል የላከው ለእኔ። እና እኔ ደግሞ ይሄ ከጋብቻ በፊት እንደዚህ አይነት የሆነ በቃ የሚሆነው ነገሮች ደስ አይሉኝም። በቃ ህልሜም አይደለም ይኔ ቅድ ሌላ ታሪክ ነው። በቃ እኔ ሌላ ዓለም ሌላ ደረጃ ለመድረስ እንጂ እንደዚህ ተይዞ መቅረቱን ብዙም እቅዴ ውስጥ አልነበረም። እና ከእሱ ጋርም በእንደዚህ አይነት ጥያቄ ተጣላል። እኔም ታገባኝ ከሆነ ከዛ ቤት ለመውጣት ለመማር እቅድ ስለነበረኝ በአግባብ እማራለሁ የሚለው ነገር ይዤ ነበርና አስተምረሻለሁ ችግር የለውም ስለሚለኝ በቃ ችግር የለውም አለን። ጥንጣቤ ሄደን እንደውም በድብቅ ምርመራ አድርገን ከእሱ ጋር የኤችአይቪ ምርመራ አድርገን መጣው። ሽማግሌ ላክ እኔ ካለሁበት በቃ ካለሁበት አንጻር እዛ ቤት ሽማግሌ ላክና በክብር ልውጣ ነበር እቅዴ። አይ እኔ በጣም እንቀጨቀጫለሁ፣ ሲቃለሁ፣ ጮኋለሁ። ታውቀኛለች ጓደኛ በጣም እንትን እንል ነበር እና አንቺ እንደዚህ እየተንቀጨቀጭ ምናምን አለኝ። እና እኔ ብንቀጨቀጭ እንዴት ብታስበኝ ነው አልኩት። አይ ላምንሽ አልቻልኩም። እናንተ እኔ ለማመን ከኔ ጋር ቅድሜ መተኛት አለብህ አልኩት። አዎ አለኝ። ከዛ ገደል ትገባለህ፣ እኔ ከአንተ ጋር መሆን አልፈልግም፣ ሂድ በቃ አንተም በመንገድህ እኔም በመንገድህ። እኔ እንደዚህ አይነት ስርዓት የለኝም አለባት። ባደግም ደግሞ ከስነ ስርዓት ውጭ አላደግኩም። በቃ እንደዚህ ነገር እኔ አልፈልግም፣ ያን አለማ በፍጹም አልፈልግም፣ ሂድ አልኩት። ይሄም ጣልቃ እንደ አጋጣሚ ይሄም ላይ ላይ ያንዣበበ ነበርና ከዛ ከእሱ ጋር በዚህ ምክንያት ነበረ ያ ሄደ። ይሄኛው መጣ። እኔ እንዲህ ስል ልምታው ልስደባው ሲል ጓደኛዬ አትስደቢው፣ እረፊ፣ ስነ ስርዓት ሽን ያዢ። ሌላ ሙስሊም ጓደኛ ነበረች። እሷ ደግሞ አንቺ ከሰው ቤት እየኖርሽ ደሃ ሆነሽ እንደዚህ ትምህርት ሳትማሪ ከምትቀሪ ለምን አታገቢም? በቃ ልጅነትሽን ተጠቃሚና ልጅ ነሽ፣ አግቢና ተማሪ ከሰው ቤት ውጪ። እሱ ደህና ህይወት አለው፣ ቤት አለው። አልፈልግም። ከዛ ከእሷ ጋር ፋጡማ ትባላለች እሷ ታውቃለች፣ ተጣላን ከዚህ ጋር ብቻ። ስልክ ራሱ በእሷ ስልክ ነበረ የምንገናኝ የነበረው ና በዛች ሙስሊሟ ጓደኛ እያለን እሷ ንጋት እያረጋጋችኝ እያለን ከዚህ ጋር ህይወት ቀጠለን። እግዚአብሔር የተመሰገነ ይሁን። እሱ ደግሞ የእሱ ሃይማኖት ሌላ፣ የእኔ ሃይማኖት ሌላ ሆኖ ተገኘ። ከዛ ሃይማኖታችን ሁለት መንገድ ሆነ እና ሁለት ሃይማኖት ሆነን አንቀጥልም፣ ከኔ ጋር መሆን ካለብሽ ሃይማኖትሽን ቀይር ያለኝ። እኔ ደግሞ አንተ ሃይማኖትን ቀይር አልኩት። ኦርቶዶክስ ምንድን ነው? እሱ ደግሞ ጴንጤ ምንድን ነው ይለኛል። እኔም ብትነግረኝ እግዚአብሔር እግዚአብሔር ከመሆኑ ክርስቶስ ክርስቶስ ከመሆኑ በስተቀረ እኛ ሌላ ነገር የምንሰማው ነገር የለም። እዚያም ብዙ ነገሮችን አሁን ነው እንደውም ስለ ኦርቶዶክስ ስለ ጴንጤ ብዙ ነገር የማውቀው ማለት እንደዚህ አይነት ነገር መሆኑን እንጂ ክፍለ ሀገር እውነት ለመናገር እግዚአብሔር አዳኝ ከመሆኑ መላእክቶች እንደሚጠብቁን ብዙ ነገሮች ያስተምረዋል መጽሐፍ ቅዱስ ውጭ ሌላ ነገር የለም። እዚህ ግን ስትሄደው ጥቅማ ጥቅም ብዙ ጣጣ ብዙ ዚባዚንክ ሌላ ታሪክ ነው። እኔ ያለ ነገር አላቅም። ማቆም ታሪክ የለም። ብቻ እኔ መኖር ነው መኖር። በቃ ሰላም ያሳድርግኝ፣ ሰላሙን ጸሎቴን አደርጋለሁ፣ ተኛለሁ፣ እነሳለሁ። ያው ልጅም ነኝ፣ ስለዚህ ነገር ማቆ ታሪክ የለም ማቀው
ይሄንን ታሪክ ነው እኔ ተምሬ ሌላ ትልቅ ደረጃ መድረስ እንጂ ስለ ሃይማኖት ተጠለቅ ብዬ አላቀም። ስለ ፕሮቴስታንት ምን የተረዳሁት ነገር የለም። ስለ ኦርቶዶክስም ደግሞ ጥምቀት ሲመጣ ያለው ነገር ነው ደስ የሚለኝ በጣም ውስጤ። ያቺ ነገር በጣም አውቃለሁና ውስጤ በጣም ይደሰታል። ብቻ አቦ ቤተክርስቲያን ነው የኛ ደብራችን ያሳደገንም። በቃ ወጥተ ዳገተን ወደ ላይ ከፍ ብለ ብቻ የምትሄድ ቤተክርስቲያን ነው። አሁንም ስቲል ሳይገባኝ ቤተክርስቲያኑ ለምን ትወጀዋለች ብትለኝ በጣም ነው የምወደው። አሁን ተው አሁን ልነግር አልችልም። አሁን ማለት ቢሆንልኝና ቢሳካልኝ የማሰራው ማቆሙ ቤተክርስቲያን ነው። በወቅቱ ግን በጣም ነበር የምወደው። ቤት ዝም ብዬ ቤተክርስቲያኑ ወደዋለሁ። በጣም ነው የምወደው። ብዙ ጥምቀት እዛ በጣም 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 ነበር የሚከበረው። እኔ እናቴ እምነቱን ትወቁ አትወቁ አላቅም። ሌሊት ሲያድሩ ሌሊት ሲቀድሱ፣ ይሄ በተለይ ጥምቀት ሲደርስ በዓላት ሲሆን በጣም ይቀድሳሉ። በጣም ቅዳሴ ቤታችን ድረስ ይሰማል። እና በቃ ዛሬ እኮ ቅዳሴ አለ፣ ዛሬ እኮ እንደዚህ ነው። በቃ ሌሊቱ አያስተኙንም፣ ድምጻቸው ይሰማል። ትል ነበር ተያቸው፣ ምን ጨነቀሽ አንቺ፣ በጣም እኮ ነው ደስ የሚለው ነበር የሚላት ለእናቴ ማለት ነው። እና በጣም እኮ ነው ደስ የሚለው፣ ለምንድን እንደዚህ የምትይ ምናምን እላት ነበረ። ከዛ ነገ ደግሞ ታቦት ይወጣል ምናምን ትለኛለች። እሷ ስለምታውቀው ነው ለምን አንሄድም እላት ነበረ። ግን እዛ ጋር የምትፈራው ነገር ይኖር አይኖር እኔ አላውቅም። እና አንሄድም። ያችን ጥምቀት ግን ስለ እውነት ነው የምነግር፣ በጣም ፈረስ ግልቢያም አለ እናያለን፣ አንቀርም። ተደብቄም ብን ቸርች እንኳን እንሂድ ብሎ ይዞን ሲሄዱ እኔ ከቸርች ወጣና በዛ ነበር የሚሄደው፣ መንገድ ቀይሶ እነሱ በሌላ ሲሄዱ ማለት ነው። ኩና ስለ ኦርቶዶክስ ይሄን እንዲት ላይ ነበረ፣ ሌላ ነገር አይደለም። በቃ ጀመሩ እንግዲህ ደግሞ እንዴት እንተኛለን ነገም ነው ስለ እኔ በጣም ነበረ ደስ የሚለኝ። ያችን ቀን ነበር የምናፍቀው ልጅ ሆኜ እራሱ ማለት ነው። ከዛ እንደ አጋጣሚ እንግዲህ ያም አለፈ። እኔ ማደግኩ ኔሜው ኖርኩኝ። ከሱ ጋርም ሲታወቅ እንደዛ አለኝ፣ ከኔ ጋር መኖር የምትፈልግ ሆነ። በቃ በስተ መጨረሻ ሁለት ሃይማኖት አንድ ቤት ለወደፊቱ እንኳን እኔና እንጂ በጓደኝነት ቀጥለን አለኝ። በጓደኝነት አብረን ቆይተን እንዲጋባ እንኳን ብንል እኔና እንጂ አንድ ቤት መኖር አይችልም። በጣም ነበር የሚያሳዝነኝ ደግሞ በጣም እዛ ጋር ማን ነው የሚያሳዝነኝ? ይሄ ወንድሜና ታላቁ። በቃ ወንድም አለኝ እኔ ከእናቴ ልጆች እኔ ሴት እኔ ብቻ ነኝና ወንድም ነው ያለኝ። ሶስቱም ወንድሞች አሉ። ለእነሱ ምን ይደርስባቸዋል? በቃ ይሄኛው የሚኖረው ከወንድሞ ጋር ስለነበረ በጣም ያሳዝን ነበረ። ምስኪን ነው ራሱ ሰርቶ የሚበላው። ቀን የቀን ስራ ሲሰራ ይውላል፣ ማታ ገብቶ ራሱ አበስሎ ነው የሚበላው። ወንድሙ ጅቡቲ ሹፌር ነው። በጣም ነበረ የሚያሳዝነኝ ሳየው፣ በጣም ያሳዝነኝ። ስለ እውነት ነው የምነግር። ከዛ ቤት ምሳ እኔ ለራሴ የሚበላውን ታውቃለች ጓደኛዬ፣ ወስጄ ሰርቼ ወስድና የሆነች ሌላ ጓደኛ ነበረች ጊዜ የምትባል ከእሷ ጋር እንሄድና ይዘን እኔ ለሁለት ነው የምንሄደው። ሄደን ሌላም ልጅ አብሮት ነበር የሌላ ጓደኛ ወንድ ጓደኛ፣ ምሳሳት እንወስድላቸው ነበር። እነሱን አበልተን እንመለስ ነበር። በጣም ነበር የሚያሳዝነኝ። ያልፎ የእውነቴን ነው የምነግር፣ ያልፎ እንደዛ እናደርግ ነበረ። በዛ የተነሳ የሆነች ልጅ ሴት ታያት ነበር፣ ሰላም ትባላለች ጓደኛ ታውቃለች፣ ጴንጤም ሰላም ታውቂያታለች። እና እሷ በመስኮት ታየኛለች እኛ ስንሄድ ማለት ነው። እቺ ልጅ ማ ቀንቀን ትሄዳለች ወንዶቹ ጋር እየባለገች ነው ምናምን ትላታለች። ከዛ ምን አይነት ጦርነት እንደተፈጠረ ልነግር አልችልም፣ ከምታኖረኝ ከምኖርበት ቤት ጋር ማለት ነው። አንቺ እንደዚህ እየዞርሽ እኔ ሲወጣ እየወጣሽ እግሬን ጠብቀሽ ምናምን ብላ በጣም ተጣላን፣ ጸብ ተፈጠረ። እንደ አጋጣሚ እሷ እኔን አሳድጋ የምትፈልገኝ ለወንድሟ ልትድረኝ ነው። ባይ ዘ ወይ ይሄ ታሪክ ደግሞ በኋላ ነው የገባኝ እና እኔ አላቅም። ይቺን ጓደኝን ደግሞ በጣም ነው የምወዳት። ማለት በጣም እንትን እንላለን። ነገ እንደኔ የምትኖረው ሰው ቤት ነው፣ ያቺ የምትኖረው ሰው ቤት ነው። እንግዲህ መሀል ላይ እግዚአብሔር ለምን እንዳገናኘኝ፣ ንጋት ኦርቶዶክስ ናት፣ እኔ ጴንጤ ነኝ፣ ያቺ ኦርቶዶክስ ናት። ለምን እንደተገናኘን እንዴት እንዳገናኘን አላውቅም። ግን ስለ ሃይማኖቴ አልተከራከሩኝም። ስለ እነሱም የእኔ እምነት ወይ ስለ ናቆኝ ይሁን ወይ ደግሞ ስላልገባቸው ይሁን አላውቅም እና እንደዛ እያለን እንደ አጋጣሚ የጸባችን ቀን ከዛችም ሊለየኝ ሲፈልግ ከዛች ጓደኛ ጋር ባትሪ የሞባይል ባትሪ ልንቀበል ስንወጣ የእኔዋ ከስራ ትመጣለች። እኔ ቤት የለውም፣ እናቷ ደግሞ ተቀምጣለች ቤት ውስጥ። ከዛ የት ሄደሽ ነው ስትለኝ፣ አይ እዛ ጋር ከዛ ልጅ እዛች ጋር ነው ከዛች ልጅ ባትሪ ልንቀበል ነው። ሌላ ታሪክ ውስጥ ስትገባ እኔ እንደዚህ አይደለውም፣ ጨዋ ነው ያሳደገኝ፣ ጨዋ ነው የወለደኝ እና ምንም ነገር ቢፈጠር አባቴ ጉድጓድ ውስጥ እንዲሰደብ አልፈልግም። ዞሮ ዞሮ ይሄ አባቴ ይሙትም ይኑርም ኬትም ተወለድ በምትጠራው አባት ጉድጓድ ውስጥም ሆኖ በእሱ ስም እስከተጠራው ድረስ እሱን ስም ማስጠራት አልፈልግም ባላቀውም እና እናቴም ደግሞ
እኔን እስከዚህኛው እድሜ ድረስ ባታሳድገኝ ወንድሞቼን አሳድጋለች አለ አባት። ይሄን ሁሉ ልጅ ሰብስባ አሳድጋል ለወግ ለማዕረግ አበቅታቸዋለች ያባቴ ልጆችና ምንም ነገር ቢሆን እነሱ ማስነካት አልፈልግም እና እኔ እንደዚህ ነው ሰው አይደለሁም በእንደዚህ ቦታ የሚጠራ ሰው አይደለሁም እኔን ከተጠራጠርሽኝ ሐኪም ቤት ሰጂኝ መፈከራይ ነው አላቅም ሌላ ታሪክና ሐኪም ቤት ሰጂኝ ላት ነበር የመጨረሻ መሬት ላይ አስተኝታ በሂል ጫማ ሄደችብኝ እንደዚህ ማለት ነው አስተኝታ እንደዚህ ሆዴ ላይ ተራመደችብኝ የኡነስ ነው የሚነገር ቤት እና ተቆጭ ብላ ያየችኝ ነው ይሄን ታሪክ ነው ያላቀም እሷንን የምትፈልገኝ ለወንድሟ ስለሆነ እኔ ከሌላ ወንድ ጋር ሄጄ የሚባልግ ነው የሚመስላት ወንድሟ ማለት አስቦ እሷ የሷ ወንድም እኔን ሲያገባኝ እኔ ይሄን ሁሉ ታሪክ አላቀም እኔ ለትልቅ ነገር ገና ለትልቅ ቦታ የሚፈልግሽ ምናምን አሃ እኔን ማታስተምረኝ እኔ እሷ ቤት ኖር ገና ሌላ ለእሷ ሊዛመድ ነው አላቀም ይሄን ጉድ ስትለኝ በቃ ይሄ መጨረሻችን ነው እኔ ሴት ልጅ ነኝ እንዴት እንደዚህ ታረጋኛለሽ የምንም አልተናገርኩም ታጣላን ያው እንግዲህ ደበደበችኝ ጣለችኝ ለይለይ ተናመደች እንግዲህ ወይ ጠርጥራኝ ይሆናል እሱን እግዚአብሔር ነው የሚያውቀው እኔ እን ታሪክ አላቀም እሱ ለእግዚአብሔር ሰጥቻለሁ ለመሰለ እግዚአብሔር እኔን እንኳን ያሳደገኝ ወይ ደግሞ እንኳን ባዳ መቅጣት ካለበት እናትን ይቀጣታል ይሄን ማለት ጣራጣረ ጉዳይ ነው ስላሳየኝም ማለት ነው እና በሬ ስለኡነት የሚናገረው ነገም ዛሬም መቅጣት ካለበት ማንንም ይሁን ላጥፋ አላጥፋ እኔንም በጣም ይቀጣኛል እኔ አቃለሁ ግን ማንንም አይምርም እና ቀናለው ደሞ እሱ እኔ ካጠፋው እኔ ነው የሚቆነጥጠኝ ምን ጋር እንደሚቆነጥጠኝ አቃለሁ እንዴት እንደሚያረጋኝ ግን እሷ በወቅቱ እንደዚህ ታረጋኝ ለእግዚአብሔር ሰጠኋት ያን ያለቀስኩኝ ምንም አልተናገርኩም እንዳጋጣይ ማታ ተጣላን በጧቱ የሆነ ለምን አዎ ማታ ተጣላን የሆነ ቦታ ሄደች መጣ ነጋ ከዛ ማግስቱ ምንም ነገር አልተናገርኩም ልብሴን አላስኩም አንድ ጨርቅ ሳልይዝ ውልቅ ብዬ ነው የወጣሁት ምንም ነገር የማላውቀው ሀገር ወጣሁ የሆነች ትምህርት ቤት ልጆቿን ሳመላለስ የማውቃት ልጅ ነበረች እሷ ቤት አንድ ቀን አደርኩኝ ሰው ቤት ነው እሷ የምትሰራው ከዛ በሁለተኛው ቀን እቺኛዋ ጓደኛዬ ጉራ ግዜ የሚል ጓደኛዬ ትወስድኝና የምትኖርበት ሰው መሰረበት አፍሪካዊ ቤት ነውና እዛ ቤት ቀጠረችኝ በመቶ ብር እዛ ቤት አስገባችኝ ያው መኖርሽ ካልቀረብ ላይ በመቶ ብር እዛ እየሰራው እየኖርኩ እኔና ንጌ መሃል ላይ ተለያየን እሷ ክፍለ ሀገር ሄደች እንዳጋጣሚ ሌላ ጉዳይ ገጥሞት በራሷ አንነበረችም ስንጣላ እሷ አንነበረችም እሷም ዞሮ ዞሮ ብትኖርም የምትኖረው ሰው ቤት ነው እና አልነበረችም እሷም እነዛ የምትኖርባቸው ሰዎች ራሱ ከኔ ሰዎች ጋር አንድ አይነት ናቸው ህይወታቸው እነሱ ሌላ እሷ የምትኖረው ሌላ የሱ ሃይማኖታቸው ይለያል እና ምንም እንት ልታድነኝም አትችልም በወቅቱ እሷ ያቺ ያው እዚሁ ስለምትኖር እንዳጋጣሚ ሌላኛው ቤት አስጋባችኝ በመቶ ብር እንድወር ልስራ ሁለት ወር ልስራ እዛ ቤት አላውቅም በቃ ያለኝ አማራጭ ከሰው ቤት ኑሮ መውጣት ነበረ አንድ ያጎት ልጅ አለ ነብሱን ይማረውና የሞተው ከሞት በፊት ሀምቦ የሚኖር ወንድም ነበረኝና እሱም ያጎቴ ልጅ ነው ለኔ ብዙ ነገር ያስብ ነበር በጣም ብዙ ነገር ከሚኖርበት ነገር የተነሳና እንዳጋጣሚ የቢዝነስ ባንክ ሐላፊ ነበር ሀምቦ ከተማ ነው የሚኖረው የነበረ በወቅቱ እሱ ጋር ደወልኩና እንደዚህ ነው እና ምን ላደርግ ይሄኛው ነው ወንድሙን የሱን ታላቀው ወንድሙን አላቀውም መልኩን ራሱ አላቀም ይሄ ነው ብዬ የሚሄድበት ዘመድ የለኝም በነገራችን ላይ ምንም አይነት ዘመድ የለኝም የት ልሂድ ከዛ ያለኝ አማራጭ እሱ ጋር ደወልኩ ስልኩ ስለነበረኝ በሱቅ ስልክ እና እንዴት ላድርግ ሲለው እኔ እሱ ጋር ደውዬ ነግረዋለሁ የሱን ስልክ ያዥ ብሎ ስልኩን ሰጠኝ እሱ ጋር ደውያለኝ ከዛ እሱ ጋር ደወልኩኝ ይሄኛውም ጓደኛዬ ወንድሙ ጋር ነው የሚኖረው እሱ ጋር ብዙ ጊዜ መቀመጥ አልችልም መኖርም አልችልም ከዛ እሱ ጋር ደወልኩኝ ምን አይነት ልብስ ነው የለበሽው አለኝ እና እንደዚህ አይነት ልብስ ለብሻለሁ አልኩት ከጀርመን አየር ጤና ከአየር ጤና ጦረለች ታክሲ ይዘሽ ነይ ሙሉ ወንጌል ጋር ወረጃ ላይ ወረድኩኝ እሱ እንደዚህ አይነት ጥቁር ሌዘር ለብሻለሁ አለኝ እኔ ደግሞ ታይትና የሆነ ብራቡር ቲሸርት ከላይ የለበስኩት ነኝ አልኩት
ልጆኜ መልስ ሲመጣ ክፍለ ሀገር ህፃን ሆኜ አይቼዋለሁ እና በጣም ለየት ያለ መልክ ነው ያለው፣ ቀይ ነው እና እንደዚህ ለብሻለሁ ስላለ እንዲቆሜ አየሁት። እየፈለገኝ ነበር እና ጠራሁት። ከሱ ጋር ሄድኩኝ። የተወሰነ ጊዜ ከሱ ጋር ተቀመጥኩ። እንደ አጋጣሚ ከዚህ ጋር ጓደኛ ሆኛለሁ። ያው እንግዲህ የልጅነት ፍቅር ከባድ ነው። ይሄንንም ሳላውቀው አፍቅሬያለሁ። እድሜ ደርሷል ለፍቅርና 18 ካለፈ ከባድ ነው። ይሄኛው እንደዚህ እንደ አጋጣሚ ደውዬ ሳወራው ጓደኛ አለሽ እንዴ ያለኝ። አዎ አልኩት። ምን አነሳው ነው ሲለኝ፣ አይ እንደዚህ እንደዚህ ነው ስራ አለው። ኖርማሊ የሚሰራው ያኔ ኮንስትራክሽን ውስጥ ነው። አይ ስራ የለውም ለጊዜው፣ ያው ቀን ስራ ነው የሚሰራው ምናምን ብዬ አወራሁት። እሱም የሚፈልገው ያው ክፋ እኔ ልጅነት ነው እንጂ ለእኔ አልገባኝም፣ ልጅ ስለነበርኩ በወቅቱ። ልጅ ስትሆንና የመጀመሪያ ፍቅር ውስጥ ስትገባ ደግሞ ነገሮችን ላታስተውል ትችላለህ። በጣም ፈጣን ነኝ፣ በጣም ልጅ ነኝ፣ ለነገሮች ቸኩላለሁ፣ ለውሳኔ በጣም ፈጣን ነኝ። እሱ ያው የተፈጥሮ ነው። አሁንም ፈጣን ነኝ። በቃ ለመወሰን ካልኩኝ በደቂቃ ወስኜ ነው ነገሮችን እንትን የሚለው እና አይሆንም ካልኩ አይሆንም ነው፣ ይሆናል ካልኩ ይሆናል ነው። እና እንደ አጋጣሚ እንዴት ነው ታዲያ ምረት ምናምን አለኝ። አይ በቃ ጓደኛዬ ነው ምናምን አልኩት። እና ስራ ከሌለው እንዴት አለኝ። በቃ ኖረውም አልኖረውም በጣም ነው የምወደው አልኩት። እኔ ግልጽ ነኝ፣ ድብብቆች ነገር አይመቸኝም። እዛ አይሆንም አለኝ። እንዴት አይሆንም? እሺ በቃ ካልሆነ ችግር የለውም አልኩት። ከዛ የሆነ ቀን እሱ ጋር ደርሼ አውርቼ ያለው ሁኔታ ስራ ሰው ቤት እንዲያስገባኝ ደላላ እንዲነግረኝልኝ ነግሬው ተመለስኩኝ። ትራንስፖርት ደግሞ ከራሱ ከወንድሜ ነው የሚቀበለው፣ ከአጎቴ ልጅ የሚለው ማለት ነው። የእውነት ነው የምነግርህ። ከዛ አንቺ ለእኔ ተታዘዥልኝ። አልታዘዝም አልኩት። ከዛ እንደ አጋጣሚ ምረት አለችኝ ሚስቱ። አቤት። ለምን እንደዚህ ከምትሆኝ? እሱ በቃ ወደ አረብ እንዲሄድ ነበር የሚፈልገው፣ አረብ ሀገር ልልከኝ ይፈልግ ነበር። እኔ ደግሞ እንደ ሰው ነገር አትሞክሪም ስለኝ፣ አልሞክርም በፍጹም የሰው ሀገር መሄድ አልፈልግም። እግዚአብሔር ለእኔ የሚያሳልፍልኝ ከሆነ በሀገር ያሳልፍልኝ፣ ካልሆነ ይቅር ብዬ እምቢ አልኩት። እድሉን ልሞክርልሽ ብሎኝ ነበር፣ አልፈልግም አልኩት። እሷ ደግሞ የሆነ አስተማሪ እንደ አጋጣሚ ግቢ ውስጥ ነበርና ከሱ ጋር እኔ እንትን ግንኙነት እንዲኖረን ትፈልጋለች። ያው አስተማሪ ነው፣ ገንዘብ አለው። እኔ ደግሞ ምንም ስለሌለኝ መቼም አንተ ወይ ለእኔ የሚሆነ ለእኔ ያስባልኝ ይሆናል። እሷም እንደ ጓደኛ ናት ለእኔ፣ አሁንም ድረስ በጣም ነው የሚወዳት እና በጣም አከብራት አለው ስትልኝ፣ ውይ እኔ እንደዚህ አይነት ነገር አይመቸኝም፣ በቃ እኔ በደላለ ፍቅር አልፈልግም። አንድ የወደድኩት አለ እግዚአብሔር ለእኔ ከሰጠኝ ይስጠኝ፣ ለእኔ ካልሆነ አልፈልግም። በቃ እኔ እንደዚህ አይነት ነገር አይመቸኝም። እኔ እኮ ኖርማሊ እንደዚህ አይነት ችግር የለብኝም፣ መኖርም ይችላሉ፣ ችግር የለውም። ግን ደግሞ አንድ ያፍቅረዋለሁ። ይሄ የሚያገባኝ ከሆነ ያገባኛል፣ የማያገባኝ ከሆነ እሱም ይቀራል እንጂ እኔ ዛም ዛም አልልም፣ ምንም አልፈልግም። አረ ምረት ተይ፣ ስራ አለው እኮ ምናምን ስትለኝ፣ ውይ አመሰግናለሁ፣ እኔ አልፈልግም አልኳት። አማርኛ ራሱ በደንብ አልችልም፣ ታውቀኛለች እሷ። ከዛ እሺ በቃ አለችኝ። የሆነ ሰው ቤት ስታስገባኝ፣ ያ በጣም ከባድ ነው፣ ትልቅ ፎቅ ነው፣ ትልቅ ቤት ነው፣ ከእኔ አቅም ጋር አይሄድም፣ በጣም ልጅ ነኝ። ወይ ይህች እኮ ልጅ ናት፣ ለዚህ ቤት አትሆንም አሉኝ እና መለሱኝ። እሺ አልኩት። እሱን ሂጅ ባል አሁን የአሁኑ ባለቤት ጋር ሄድኩና ስራ ፈልግልኝ፣ ሰው ቤት ቢሆን ልስራ አልኩት። ከዛ እንደ አጋጣሚ እንዲየኖረን ወንድሜ ጋር ነው የምኖረው። ከወንድሜ ጋር የሆነ ቀን መቼም ሲመጣ ተጣላን፣ ወይ እኔን ወይ ፍቅረኛ ሽምረጭ አለኝ። ለምን አልኩት። አይ አለኝ ወይ ከኔ ጋር ኑሪና እኔ እንደማዝሽ ታዘዥ፣ አለበለዛ እሱን ከሆነ ደግሞ እሱን አለ። እግዚአብሔር ይመስገን እሺ ወንድሜ ያልኩት፣ ምንም አልተናገርኩ። ጓዜን ጠቅልዬ ውልቅ ሄድኩኝ። ለውሳኔ በጣም ቅርብ ነኝ እና ሄድኩኝ። የሚሄድበት ከሱ ውጭ ሌላ ዘመድ የለኝ። እዚህ ጋር የሚለው ወንድሜ ያለኝ የሚለው እንኳን እሱ ነው። አንድ የእናት ልጅ አጠገቤ የለም። እና ወጣው። የፈጠረኝ አምላክ መጀመሪያ አሳልፎ አይሰጠኝም። እና ወጣው። ወጥቼ እሱ ጋር ደወልኩኝ። ከዛ እሽ ነው ያለኝ። ቀን ቀን ደላላ ቤት ነው የሚውለው እና ማታ ማታ ደላላው ቁልፍ ይሰጠኝና ቁልፍ እሱ ጋር ማደር ጀመርኩ።
ቤቱ ደላላው የሚሰራበት እንደዚህ ትንሽ ይሄ ቢሮ ናት። እሱ ጋር አድራለሁ እና አንድ ቀን ሚስቱ ስትመጣ እኔ እዛ ውስጥ ከፍቼ ቁጭ ብያለሁ። በጣም ማለት ኖርማሊ ፊቴ በጣም ቆንጆ ነበርኩ ያው በወቅቱ። አሁን እግዚአብሔር ይመስገን ለልጆች ያከፋፍዬ ነውና እውነቴን ነው፣ በጣም ፊቴ እንደዚህ አልነበረም እና በጣም እንትን ነበረ። የልጅነትን ፊት ነው ስታየው። እሷም ልጅ ነገር ነች፣ ወጣት ነች። በቃ አንቃ ነው ያዘችኝ። ምንድን ነው ስላት፣ እዚህ ምን ታደርጊያለሽ? ከባለቤት ጋር ጉዳይ አለሽ? ግንኙነት አለ? ኧረ እባክሽ እኔ ስራ ፈላጊ ነኝ፣ ስራ አጥቼ ነው። እንደዚህ የሚባል ነገር የለም ቢሮ ውስጥ፣ እሱ የለም። ምን ታደርጊያለሽ? ከእሷ ጋር ተደባደብን፣ የሌለ ድብድብ ተደባድበን አልኩኝ። በቃ ያው ሜዳ ላይ በቃ ሀገር ጉድ እስኪል ድረስ ሰው በቃ መለየት እስኪያቅት ድረስ ተደባደብን። በስተ መጨረሻ በአቅም ሲያቅታት ነከሰችኝ። ጊዜ ጋር በጣም በቃ ማይ ቅርብ ጊዜ የጠፋ ጠባሳ ነው እና የሌለ ነው የነከሰችኝ። ቀጥታ ቅርብ ነበር ፖሊስ ጣቢያ ወረድኩኝ። በጣም በቃ ውስጥ ያለው ልህ ልነግር አልችልም። ፖሊስ ጣቢያ ወረድኩና ስለነከስችኝ ደማ። ከዛ እሷ ካልታሰረች አልኩና ከፖሊሱ ጋር ግብ ግብ ፈጠርኩ። ፖሊሱን ይዤ መጣው። ሳመጣቸው እሷን አስመለጧት። ባሏ ነበረ። በቃ እኔ ያሳክመታለሁ እኔ አልነበርኩ ምናምን ተባለ ነገሩ። እኔ ብቻዬን ነኝ እንደነገርኩ አቀዘቀዙት። በወቅቱ እሱም ስራ ስለሆነ ያልነበረም እኔ ብቻ ነኝ ደላላ ቤት ያለውና አሳከመኝ። ነገሩ አለፈ። ከዛ በቃ እሱ አሁን ባለቤቴ በቃ ነኝና እኔ ጋር ይደሪ መሀል ቤት እያለን ይሄኛው እንደ አጋጣሚ ታላቅ ወንድሙ ሚስት አለችው አገባ። እሱ ጋር አድራለሁ። እሷ ደብቃ ነበር የምታስገባኝ። ለእኔ በጣም ብዙ ዋጋ የከፈለች በጣም በህይወቴ በጣም በህይወቴ ብዙ ዋጋ የከፈለችልኝ እና እገባለሁ፣ እሱ ሲመጣ ጠፋለሁ፣ እደበቃለሁ። በቃ ነገሮቹ ሳይመቹ ሲቀሩ ወይ ለእኔ በቃ ጥሩ ካልሆነ ሁኔታው ይሄድና እንደ አጋጣሚ ከእሱ ጋር በቃ እሱም እንደዚህ ቤታቸው ከማደሩ በፊት በቃ ቤተክርስቲያን ወሰደኝ። ቤተክርስቲያን ተጠመቅኩኝ። ሚካኤል ቤተክርስቲያን መመላለስ ጀመርኩኝ። ይሄኛውን የሚወደው ፓርቲ ስለነበረ ያኛውን ጠለቅ ብዬ ይሄ ነው ብዬ ብዙም ለመኖር ግን ያው ቤተሰብ ከቤተሰብ የምትቀበለውን ነገሮች አይደለ የምትኖረው። እድሜ መወሰን ስትችል ብቻ ነው መወሰን የምትችለው። እና እኔ መኖር ስላለብኝ ነው እዛ ቦታ ላይ ሲኖር የነበረው። አሁን እኔ አሁን ኦርቶዶክስን አልፈልግም ብዬ ሙስሊም መሆን እችላለሁ፣ ለራሴ ማለት ነው። ሌላ ሃይማኖት መሆን እችላለሁ፣ ግን በወቅቱ አንተ ውርስ ነው የምትቀበለው። እኔ በወቅቱ መወሰን አልችልም ወይ ደግሞ ሃይማኖት እንዲህ ነው የምትለው ነገር የለም። መኖር ካለበት ከቤተሰብ ጋር ኖርኩኝ። እዛ የሚያሳድጉኝ ቤት የሚኖሩት ይሄንን ህይወት ነው፣ ከእነሱ ጋር የሚኖሩት ኑሮ ነው የሚኖረው። ይሄኛው ግን ከእሱ ጋር አሁን በፍቅር እግዚአብሔር እኔን ፈልጎኝ እሱን ወደ እኔ ላከ ብዬ ነው እኔ የማምነው። ና ከእሱ ጋር ሲኖር በቃ ኦርቶዶክስ መሆን አለብሽ፣ ምን ጎሎብሽ ነው ሲለኝ፣ እኔ እኮ ታሪኩን ማለት የሚጎለኝ ወይ የጎደለብኝ ነገር አላቅም። እዚህ ጋር ማቆም ነገር የለም፣ በቃ አላቅም። ስለዛ ሞርት ስለዛ ግን ያው እንደ ማንኛውም ሃይማኖት ትኖራለህ፣ ትወጣለህ፣ ትሄዳለህ። መሄድ ካለብህ ከሌለብኝ ቤት ይውላለሁ፣ ሲፈቀድልኝ ነው ያም ቸርች መሄድ የሚችለው አሁን የሚኖርበት ቤት እንደነገርኩ። ግን የማውቀው ታሪክ የለም። እኔ በቃ መኖር ሲኖር ስለመጣው ነው የሚሄደው። እዚህኛው ግን በቃ መሄድ አለብሽ፣ ኦርቶዶክስ መሆን አለብሽ አለኝ። በጣም ነው የማፈቅረው፣ ካለሱም ሰው የለኝም። ሲቀጥልም ደግሞ እውነት ነው፣ ምንም የጎደለብኝ ነገር የለም። ለእሱ የሚሰጠው መልስ የለኝም፣ አላቅማ። እግዚአብሔር ደግሞ አንተን ፈጥሮ ምንም አያጎልብህም። መኖር ስላለብኝ እዚህ ዓለም ላይ ፈጠረኝና ምንም ሊያጎልብኝ አይችልም። አሁንም የጎደለብኝ ነገር ስለሌለ ስሙ የተመሰገነ ይሁን እና ሄድኩኝ። ከእሱ ጋር ሄደን ኦርቶዶክስ ሆንኩኝ። ማንም ያው እኔ ያለኝ ቤተሰብም ዘመድም እሱ ስለሆነ። ከዛ በተረፈ መሸሸጊያ ሆኖ ቀረ ሚካኤል አባቴ። የማርፍበት የሚሸሽበት ሲከፋኝ የማለቅስበት ማደሪያ አጥቼ ወንድሙ ሲኖር በተለይ ብዙ ጊዜ ማደሪያ የሚባል አይታሰብም። በቃ በር የሚዘጋው እሱ ስለሆነ በብዛት ማታ ስለሆነ የሚመጣው ኮንዶሚኒየም ነው። ብዙም ለመግባት አይመችም። እንደፈለግ ተደብቀ የምትገብት የምተኛበት አይደለም። በጣም ኃይለኛ ሳል ነበረብኝ። በጣም ተደብቀም ሰው ቤት የምታደር ሳል አይደለም። ሳል ይዞ ስርቆት ምን ይዞ ይቅርታ ጸሎት አይሆንም እና ሳል ይዞ የትም ቦታም እንደዚህ የምትደበቅ ነገር አይደለም።
መድኃኒት የሚገዛልኝ አጥቼ ያኔ እሱ እንዲህ መድኃኒት ገዝቶልኝ ብቻዬን እሱ ክፍለ ሀገር ሄዶ ደጅ ነበረ እና ማድረው መድኃኒቱን ከማዋጫ ብር ነበረኝ። ማን ነው ምግብ በልቼ የሚውጥበት ብር መድኃኒቱን ተገዝቶ በምን ምግብ ልብለ? እንደነገርኩ የሚሄድበት ሰው እሷ አንዲት ጓደኛ ነበረች፣ እሷ የለችም፣ ሌላ ጓደኛም የለኝም። ያቺኛም ጓደኛ ናት። እሷም እንደ አጋጣሚ በቃ ተለያየን፣ አንገናኝ። ምንም አባከና ብዬ የሚሄድበት ዘመድ አልነበረኝም፣ ቤተሰብ ጓደኛ የለኝም። በቃ እኔ ከዛ ሁለቱ ጓደኛ ውጭ ሌላ ጓደኛ የለኝም። ንጋት የለችም፣ ያቺኛዋ የለችም። ማን ጋር ልሂድ? ኮንዶሚኒየም ስር ቆጣሪ የሚያፈስ ውሃ በመስጠት አስቀምጦ ነበረ። ብሎክ 46 እዛ ውሻ ማታ ማታ ያው ይጠጣል። ጠዋት እኔ በሱ መድኃኒት ውሃው በሱ ውሃ መድኃኒት ውጪ ሂጄ ወይ ስራ ፍለጋ እሄዳለሁ። ደጅ አድራለሁ። ማድረው ቤተ ክርስቲያን ደጅ ነው። ባይዘ ወይ ብዙ ጊዜ ቤተ ክርስቲያን ሚካኤል ደጅ ነው ማድረው። መካኒሳ ደብረገነት ቅዱስ ሚካኤል እና ያን ውሻ ቆጣሪ ውሃ አንዳንድ ቆጣሪዎች ይበላሹ ነው ውሃ ያንጠባጥበ የለ ለቆጣሪ ኮንዶሚኒየም ስለሆነ መስጠጠባ ያረጉበታል። ከስር ሰው ቤት ለምነው በየጊዜ ሰው አትለምንም፣ ያሳፍራል። እኔ በብዛት በደንብ ራሱ ቋንቋ አልችልም ነበር እና እግዚአብሔር በሚያውቀው ውሻ የጠጣውን ውሃ ጠጥቼ መለት ውጥ ነበር። አሞክሳስ ልንን አይል ማለት ነው። ለምን የሚሄድበት ሰው የለም በወቅቱ። እኔ ያለኝ እሱም አንድ ነበረ። እሱም አመት በዓል ደርሶ ፋሲካ ነው መሰለኝ እና ቤተሰቦቹ ጋር ሄደ። የአሁኑ ባለቤቴ ሁሌ ቤተክርስቲያን ይሄድን። ማን ነው አመት በዓል በደረሰ ቁጥር ቤተሰቦቹ ጋር ስለሚሄድ እኔ አላቃቸውም። ከሱ ጋርም አልተጋባንም፣ ዝም ብሎ ጓደኛሞች ስለሆነ እንዴት ነው ከሱ ቤተሰብ ጋር ከሱ የሚሄደው? ሄዳልኩት ሄደ። መቅረስ ስለሌለበት እናት አባት አለው እሱ እኔ ነኝ በወቅቱ መሄጃ የሌለኝ እንጂ እና ያን ውሻ የጠጣውን ውሃ እየጠጣው መድኃኒት ይውጥ ነበር። መሄጃ ሳጣ ሂጅ የማድረው ሚካኤል ነው የሚውለው ሚካኤል ነው። እና በወቅቱ እናትም ሆኖ አባትም ሆኖ እህትም ወንድም ምንም ነገር ሆኖ የጠበቀ ሚካኤል ነበር። እና እንደ አጋጣሚ ሚካኤል ደጅ ነበር ሂጄ ማድረው። ይሄ ሁሉ ልንገራት አልንገራት ለጓደኛ ያላቅ እሷን ነበረች፣ እሷም ክፍለ ሀገር ነበረች ያኔ። ና ሚካኤል ሳድር ሚካኤል አሁኑ በጣም ያማረ ና ያኔ እንደዚህም አልነበረም። ኖርማሌ ጫካ ነው ያው ቤተክርስቲያን ስለሆነ ነው እንጂ እንድች የሆነች ብሎኬት ነገር መቀመጫ ነበረች። የአሁኑ ሱቆቹ ከመሰራታቸው በፊት ተጀምሮ ነበረ ያን ያው ሱቆቹ ተጀምሮ ነበረ፣ ጅማሮ ላይ ናቸው። እና እንደዚህ ሌሊት ወንዶች በቤተክርስቲያን መሀል ላይ አቋራጭ መንገድ አለ። የወንዶች ድምጽ ሲሰማ፣ ወንድ ሲሄድ ሲሰማ ያን ብሎኬት ውስጥ ነበረ እንደዚህ የሚገባው። ሰው ሲያልፍ ጭር ሲል እተኛለሁ ተደግፌ ማለት ነው። ልክ ድምጽ ሲሰማ ቱቦ ውስጥ እደበቃለሁ። ያ ብሎኬቱ ትንሽ ከፍ ከፍ ያለ ነው፣ ለጥ ብዬ ነበር የሚታየው። እንደዚያ ያልኩኝ ብዙ ቀናትን አሳለፍኩ። ሳምንት አልሆነም ብለ ነው። ከዛ አንድ ቀን የሆነች የነቢጤ እዛ የሚሰራው ቤት ውስጥ ገብታ ሁለት ቀን ምናምን አየኋት። ከዛ ሁለት ልጆች አሏት እና ከነሱ ጋር ምን በነት እዚህ ውስጥ ገብቼ ከአንቺ ጋር ልተኛ አልኳት እና አዎ ተኛ አለችኝ። ያው እኔ ሞኝነቴ ነው እንጂ በወቅቱ ምንም አታለልኝ፣ ቤተክርስቲያን ደጅ ነው። ያው ተኛ አለችኝ እና ቢያንስ ከአንዱ ሁለት ይሻላል ጋባው ና ከእሷ ጋር ሁለት ቀን እንደዚህ አድሬ ያለው መሬት ላይ ተኝቼ ሁለት ቀን ተኛሁኝ። በስንተኛው ቀን እንዳጋጣሚ እሱም ሳምንት ምናምን ተኛው፣ መድኃኒቴንም ጨረስኩ። በሶስት ቀን አንዴ ቢሻና ነው ሽንት ለምን ሽንት የለም ላቤ እንኳን ቢያንስ ስቲል ላቤ ያልበህ የለ ላብ ሲያልበኝ የሚሸተው ሰውነቴ መድኃኒት ነበር። መድኃኒት አሞክሳስሊን በጣም ከባድ ነው። ውሃ ካልጠጣ ምግብ ካልበላ እንደው እንደ አጋጣሚ ቤተክርስቲያን ደጅ ጠዋት በረከት ከተገኘ ይሁን ነገር ከተገኘ ቀምሳለሁ እንጂ ምግብ የሚባል ነገር አላገኝም ነበር። ሰውነቴ በጣም በቃ የሆነ ሙቀት ሲሰማ በጣም ነበረ በቃ መድኃኒቱ ይቀፈኝ ነበር። እና ደላሎችም ጋር ሄጄ እንደዚህ ስራ ሲፈልግ ለክፋቱ ስራም እንደዚህ በወቅቱ ስለሚያመኝ ጠመመብኝ። እሱም መጣ እንደ አጋጣሚ በቃ ሚስቱ መጣች፣ እዛ ገባው እሷ ጋር። እሷ ስትኖር እንደዚህ ምግብ እበላለሁ ምሳው በቀና እንዴ፣ እሱ ሳይኖር እሱ ሲወጣ እሱ ካለ አልገባም። እንደዛ እያልኩ ሳም ከኔ ጋር እሱ በኖረ ቁጥር እየተሰቃየች ምን እያለች ብዙ ጊዜ አሳለፍኩኝ። ብዙ መከራ ከእሷ ጋር አሳለፍኩኝ። ለእኔ ብላ እሷን ብዙ መከራ ተቀበለች። እኔን አሳልፈ ደጅ ላለመጣል ብላ
እያለን እያለን ብዙ ጊዜ እሱ ሰው ቤት የሚያስቀጥረኝ እሱ ነበረ። ወንድሜ ሆኖ ለእኔ እህት ሆኖ ማለት ነው። ተያዥ የሚሆንልኝ እህቷ እህቴ ናት ብሎ ታናሽ እህቴ ናት ታላቅ ወንድሜ ነው እያልኩ መታወቂያውን እያሳዘ ሰው ቤት ያስገባኝ ነበር። ብርም አልነበርም፣ 200 ብር ብትሆን ነው። እና በቃ ሲሰራ ብዙ ሰው ቤት አይመቸኝም፣ እንዲህ ተቀጥሮ መስራት እኔ አይመቸኝም። አንዴ ነገር እኔ ግልጽ ነኝ። ሁለተኛ ነገር የሆነ የሽፍንፍን ነገር በህይወቴ እኔ አይመቸኝም። የሚገባበት ቤት ደግሞ በቃ የማይመቹኝ ለእኔ የማይሆኑ ከኔ ባህሪ ጋር የማይሄዱ ቤቶቹ ናቸው የሚገጥሙኝ። ሚስቶቻቸው ስትወጣ ወንዶቹን እኔ የሚፈልጉ ቤት ነው ሁል ጊዜ የሚገጥመኝ። ስለዛ ወራው ሰራው በጣም ጎበዘች ከተባልኩ አንድ ወር ቢሰራ ነው። ከዛ በተረፈ 15 ቀን ሳምንት እኔ እንደዚህ ጥያቄ ያለበት ቤት ደግሞ እኔ አልሰራም፣ በጣም ነው የሚጠላው። ከዛ እያለን እያለን ብዙ አመት ቆየ። በስተ መጨረሻ በጣም መረረኝ፣ ነገሮች በጣም ከአቅሜ በላይ ሆኑ። ለምን ተከራይተን አንወጣም አልኩት። ከዛ እኔ እኮ ትንሽ ምንም ነገር ገንዘብ ምናምን አለኝ። አይ ገንዘብ ይቅር በቃ፣ ፍቅር እኮ ከአሁኑ በላይ ያኖራል። እኔ አሁን መጠለያ ነው የምፈልገው። እስከ መቼ ነው ደጅ የሚኖረው? መጠለያ ያስፈልገኛል። በቃ የሆነ ቤት እንከራይና አብረን እንኑር። በቃ መጽሐፍ ቅዱስ ማልልኝና ወደ እጁ ሄደ ማልልኝ ላትከዳኝ፣ ከዛ ተከራይተን እንኑር አልኩት። ከዛ እኔ እኮ እህቶች አሉኝ፣ እንዴት ነው አንቺን የሚከዳሽ? እንዴትስ መጥፎ ነገር አንቺ ላይ ያደርሳለሁ? እና እናት አለኝ እህቶች አሉኝ አለኝ። እና እኔ እሱ ከኔ የተሻለ ቤተክርስቲያን ያደገ ሰው ነው፣ ስለ ቤተክርስቲያን ያውቃል። ሰንበት ተማሪ ነበረ፣ አገልጋይ ነው፣ በጣም ብዙ ነገር ያውቃል። ለእኔ አስተማሪ ባለቤቴም ሳይሆን መምሬም ነው። ለእኔ አሁኑ ባለቤቴ ባለቤት አይደለም፣ ለእኔ መምሬ። ስለ እውነት ነው የሚነግር። ወንድም ባስፈለገኝ ጊዜ፣ እህት ባስፈለገችኝ ጊዜ፣ እናት ባስፈለገችኝ ጊዜ ዛሬም ለእኔ ሁሉ ነገሬ እሱ ነው። እና ለእኔ ሁሌ ነገሬ ነው። በቃ በአባት ቦታ መክሮኝ፣ በወንድም ቦታ፣ በባለቤት ቦታ በቃ የማይሆንልኝ ነገር የለም። እና ለእኔ መምሬ እሱ ነው። እና አለኝ እሺ በቃ ብትከዳኝ አልኩት፣ እግዚአብሔርም ይከዳሃል። እና ዛሬ የጠበቀኝ ቅዱስ ሚካኤል እስካሁን ያቆየኝ እሱ ነው፣ ነጌም እሱ ነው። ደግሞም አልኩት በቃ ባላውቅም ባውቅም አቡዬ ላይከዱኝ አይከዱኝም፣ እስከ ዛሬም ጠብቆኛል። የአገሬ ታቦት አይለቀህም ምንም ብትከዳኝ። ይሄን ነበር ያልኩት። ችግር የለውም ስለ እሱ አታስቢ ያለኝ። ምንም ብር እጁ ላይ የለም፣ ስለ እውነት ነው የሚነግር። 200 ብር ነበር ኪስ ውስጥ ቤት ፍለጋ ስንዞር፣ አንድ ቀን ሙሉ ቤት ፍለጋ ዞረን ዞረን 600 700 400 ያኔ 400 ማለት በጣም ውድ ነው፣ እኔ ምንም በሌለኝ ሰዓት። ከዛ እንደ አጋጣሚ የሆነች ቤት 400 ብር አገኘን። አሪፍ ቤት ነው፣ በጣም ጽድት ያለ ቤት ነው። እና ከዛ በቃ ከአቅማችን በላይ ነው፣ ምንም ማድረግ አልችልም፣ በቃ ነገ ሌላ ቤት እንፈልጋለን አለኝ። እሺ አልኩት። ከዛ ገባን፣ ወንድሙ እንደ አጋጣሚ አልነበረም፣ ገባንና እዛ አደረን። ጠዋት ተነሳሁ፣ ሌሊት ተኝቼ ህልም አየሁ። በነገራችን ላይ እስቲል አሁንም ድረስ አሁን ድረስ ህልም መፍታት አልችልም እንጂ ህልም አያለሁ። ያየኋት ህልም አትቀርም። ያ ከልጅነቴ አብሮኝ ያደገ ነው። እኔ አሁን ወይ ትን በህልሜ ትን ብሎ ሊሞት ደርሼ ከሆነ ያ ነገር አይቀርልኝም። የሆነ ነገር ደግሞ እዚህ ጋር የሆነ ነገር ተፈጥሮ እዛ ቦታ ከተገኘው ነገር አይቀርልኝም። በቃ ግን እግዚአብሔር ቀድሞ ያሳየኛል። እኔ ስለማላውቀው፣ ስለማልማርበት፣ ስለማጸልይበት ከሆነ በኋላ ነው ማስታውሰው። ደካማ ጎኔ በጣም ትልቁ እሱ ነው እና ተኝቼ ህልም አየሁ። ያ 400 የተባለበት ቤት በቃ ልጆቼ ሴትዮ በጣም ቀይ ናቸው እና ራሳቸው ሴትዮ ግቡ በቃ ችግር የለውም እማማ እኔ ብር የለኝም በጣም ቸግሮኝ ነው እኔ ቀን ስራ ሊሰራ ነው እና እስከ 15 ቀን ጠብቁኝና እሰጦታለሁ እላችኋለሁ በህልሜ። ውይ ልጄ በቃ እሺ ችግር የለም ግቢ ግቡ በቃ ይሉናል በህልሜ። ከዛ ጠዋት ተነሳና በ18 ነው እና ጠዋት ተነሳና ተነሳን እና ቤቱን እንፈልግ አልኩት። እሬ ስራ ሊሄዳል የቀን ስራ ነው የሚሰራው ከሚድሮ ኮቶ እንደ አጋጣሚ ና አይ ስራ ሊሄዳል መለ ዛሬ ስራ አትሄደልኩ ለምን ሴትዮ እናናግራቸው አልኩት። እሬ የትላንትና ኮ ከ400 በታች የለም ብሎኛል ምን ብዬ ነው ግድ የለም እናናግራቸው አልኩት። ህልሙን ብዙም አላስታወስኩም ረስቸዋለሁ። እማም አልኳቸው አቤት አሉ። በባህሬ ነፊቴ በጣም ቶሎ ይሄ ግንባር ይታሰራል መሰለኝ ና የሆነ የማወራው ነገር ሰው ወደ ቁጣ ነው የሚያደርገው። ይጮሃለሁ ስለሚጮህ ስለሚቆጣ ሊሆን ይችላል። ለእኔ ቁጣ አይደለም፣ ለዛ ሰው ግን ቁጣ ነው ለሚሰማኝ ሰው። ና ግን እንደምንም ብዬ እማማ አልኳቸው አቤት አሉኝ።
ግን መሌ አንተ አናግራቸው፣ እኔ የሆነ ፍንጮን ሰጣቸዋለሁ። እሺ እባኮን፣ እኛ ምንም የለንም፣ ገና አንድ ጎጆ ልንወጣ ነው፣ አንድ እቃ የለንም። ስለዛ እኔ የቀን ስራ ልገባ ነው። 15 ቀን ብቻ የጠብቁን፣ 200 ብር የያዙና ከ15 ቀን በኋላ እጨምርሎታለሁ እና እባኮትን አልኳቸው። አይ ልጄ አሉና፣ ከዛ ኧረ እማማ ምናምን ብሎ ለመናቸው፣ ጠየቃቸውና፣ ልጄ ችግር የለውም እሺ፣ በቃ ችግር የለውም ካልክ እሺ አሉት። ወይ እግዚአብሔር ይመስገን፣ ወይኔ ጉዴ አልኩት። ምን ነው አለኝ። ህልም አይቼ ነበረ። እጭ ያንቺ ህልም ደግሞ ምን ሁል ጊዜ ከሆነ በኋላ ህልም አይቼ ነበር ትያለሽ አለኝ። እሺ በቃ ችግር የለውም ብቻ ተፈጽመዋል አልኩት። ከዛ እንዳውም መለሱና፣ ያም ቤት ወንደላጤ ነው ያለበትና እቃውን ሊቀይርና ይሄኛውን ቤት እናንተ ግቡ አሉን። እሺ አልኩ። መለሱና እቃ ልናወጣ ያ ቤት ከተከፈተ በኋላ 200 ብር ነው ያለን አላችሁ አሉ። አዎ አልኳቸው። እንዳውም አሉ የሆነች ልጅ ነበረች፣ መከላከያ ነው ባለቤቷ፣ እና አንዷ ደግሞ እንደዚህ ጎረቤት ናት። ያቺ መስታወት ትባላለች፣ ያችኛው አበራሽ ትባላለች። ተከራይ ናቸው። እና አበራሽ አሉ፣ አቤት። እቺ ልጅ ቀብድ የሰጠችኝ በጣም ትንሽ የቤት ናት፣ ጓደኝ ታውቃለች፣ ደርሳበታለች። እና ግን በአሁኑ ስንት ብር እንደምታወጣ እንግዲህ አሁኑ ኑሮ እንትን ይላል። ቀብድ ከሰጠችኝ ስንት ጊዜው ነው? ኧረ ማማ ሳምንት አልፏታል፣ ወይም አታውቅም ስንት ጊዜው ነው? እስኪ ክፈቱት አሉና አስከፈቱት። ከፈቱ ሲከፈት መስጠጠባና ይሁን ባልድን ብቻ የሆነ ነገር ትንሽ የባልድና አንድ መስጠጠባ ነበረ። ይሄንን ነው ያስቀመጠችው። አይ በቃ ይሄማ እና ምን ላርጋቸው እነዚህ ልጆች እኮ 200 ብር ብቻ ነው ያለኝ አሉ። ግን ይሄ ቤት ለእነሱ ይሆን ነበረ፣ ምንም ስለሌላቸው በቂያቸው ነበረ አሏት። እንዴ ማማ ተዋት በቃ ይቅርባት ለሱ አሉና ያቺም መጡና ያ መስጠጠባና ባልድ አወጡና እነሱ ይግቡበት፣ ግቡበት እናንተ በቃ እግዚአብሔር ለእናንተ ብሎ ነው ምናምን አሉ። በ200 ብር ገባን። እሱ የሚተኛበት አንድ ፍራሽ ነበረችው እና አንድ ወታደር የአሜሪካ አልጋ ትባላለች ፍራሽ ነበረች፣ አልጋ አንድ ፍራሽ። እሱን ያዘን ከእሱ ከወንድሙ ቤት አንድ ትሪ አንድ ጭልፋ ብቻ መውሰዴን አውቃለሁ። ያን ወሰድ ነው የሆነች ትንሽ ዲስት ልውሰደው ልውሰድ፣ አይ ዲስት አልወሰድኩም፣ እውነት አልወሰድኩም። ትሪዋ እስካሁን አለች እና አንድ ትሪ እና ኖ ትሪ አልወሰድኩም፣ ሳህን ነው ትሪዋ ሆኖ አለችው። እሱ ከእሷ ነው የተቀበልኩት። አንድ ጭልፋ፣ አንድ ትንሽዬ እሱ ወጥ የሚሰራበት ማመስያ እና አንድ ማንኪያ ነው ይዤ ወጣሁት። ያንቺን ይዘን ወጣን። ምንም ነገር የለንም። እሱ ኮንትራት የሚበላበት ቤት ሱቅ እንጀራ እሱ ስለሚወስድ በፊት በዛው እንቀጥላል ተባባልን። ናሱ በዛው ቀጠለን። እማማ አልኳቸው ሄጄ የተከራይበት አቤት ልጅ ምንም ነገር የለም። ብርጭቆ አንድ ብርጭቆ ወስጃለሁ፣ ሁለት ብርጭቆ እሱ የሚጠቀማቸውን ነው የወሰድኩት። ድስትም ትንሽ የምድጃ ትንሽ ድስት ሰጡ። ከዛ እኔ ወንድሜ ጋር ደውዬ እባክህን 100 ብር ብቻ ስጠኝ ነው ያልኩት። ስለተጣላ ነው 100 ብር ብቻ ነው የጠየቅኩት። ብዙ ብር አልነበረም። ወይኔ አሁን እኮ ስራ ቀዝቅዟል ምሬ። የእውነት ምረት ብሎ ጠርቶኛ አቅም አሁንም ቢሆንና ምሬ ስራ ቀዝቅዞብኛል፣ ምንም ብር የለኝም ማለት 100 ብር አስባል። ራሱ ስራ የሚሰራ ሰው ፈርኒቸር ቤት ያኔ የራሱ በጓደኞቹ ጋር ብቻ በሼር ነው የሚሰሩት፣ እና ቢያንስ አለው በቃ በቂ ህይወት አለው። 100 ብር አስቦ ለእኔ ካሰብክ እኮ ኬትም ታመጣል አይደል እንዴ? እኔ 100 ብር ነው የጠየቅኩት። እሱ ግን 500 አድርጎ ሊሰጠኝ ይችል ነበረ። ለምን እኔ ቢያንስ ብዙ አመት የቆየው የአባቱ የአባቴ ወንድም ልጅ ነው፣ በጣም ቤተሰብ ነን እና ብዙም በልጅነት ያህል አስቸገርኩት። ትራንስፖርት እኮ ሲጠይቅ 50 ብር 100 ብር አውጥቶ የሚሰጠኝ ሰውዬ ነው ከጦር ኃይሎች እዚህ ለመምጣት። ዛሬ 100 ብር ለእኔ ያጣ እና አለቀስኩ። ስልኩን ዘጋው። አሁን ታቦት ማደሪያ አካባቢ ቆሜ ነበር የጠየቅኩት፣ ሚካኤል ታቦት ማደሪያ አካባቢ ና አለቀስኩኝ። ከዛ ተይዋለኝ። በጣም ያረጋጋኛል ባለቤት ከኔ ትንሽ እሱ ሻል ያለ ነው፣ ነገሮችን የሚያቅብ ከኔ በሰል ያለ ነው እና የተረጋጋ ሰው ነው። እኔ ውክብ ያልኩት እንጂ ያው ልጅነትም ስላለ የሀሳብ እንደዚህ አልገባኝም። ና ተይዋለኝ። እሺ አልኩት። እስኪ ደግሞ እህት ጋር ደውል አልኩት። ደወልና እባክሽን 100 ብር ጎሎኝ ነው፣ ምንም እጄ ላይ የለም፣ 100 ብር ብሰጭኝ ልምጣ አላት። እንደምታውቀው የሚያስተዳድረኝ እኮ ጸባ አለ እንግዲህ መሀል ላይ እኔም ከወንድሜ በዚህ በሱ ተጣላሁ፣ እሱም ከቤተሰቡ በእኔ ተጣላ። ነገሮች ትብልሽሽት አሉብን ታውቃለህ። በቃ የሆነ ተቆላለፉ ማለት ነው። የሌለ እስከ ግድያ ልደራረስ ሆነ በእኔ የተነሳ።
እኔ ከወንድሜ ወንድሜን ያጣሁት በእሱ የተነሳ ነው። እሱን ተይው ነው፣ እኔ እሱን አልተውም። እነሱ ደግሞ እሷን ተዋት በሚለው ነገር ተበላሸ። በቃ ቤተሰብ ውስጥ መጥፎ ጸብ ተፈጠረ። አንተ ጊዜ ማሳለፊያ እንኳን ቤተሰብ ነገር ውስጥ ኪበርድ የምትሸሽበት ሂጂ ብትለኝ እኔ መሄጃ የለኝም። ማቆ እሱን ብቻ ነው። እዚህ ጋር ደግሞ ለእሱ ህይወቴን አሳልፌ ሰጥቻለሁ። የትም መሄድ አልችልም። በቃ የትም አልሄድም። ከዛ እንደምታውቀው እሱ ነው ባለቤቴ ነው ስሜ ሰዳድረኝ እኔ ብር ከየት አመጣለሁ አለች። ለእኔ ለወንድምሽ 100 ብር አጣሽ አላት። አሁን ምንም ነገር የለኝም አለች። በቃ በእግዚአብሔር በእግዚአብሔር ብዬ ስልኩ ዘጋውና ተወነው፣ አለፍ ነው።